በተፈጥሮ ሀብት በረከት ያላት በትኩስ የሰው ኃይል የታደለችው የአፍሪካ አህጉር ዜጎቿ በምግብ ራስን የመቻል አንገብጋቢ ጉዳይ የተራራ ያህል ገዝፎባቸዋል። አፍሪካ ለበርካታ ጊዜያት ምጣኔ ሀብቷን ለመደጎምና ለመምራት በዓለማችን ላይ ካሉ ከራሳቸው አልፎ ለሌሎች ማበደርና መመጽወት ከቻሉ እንደ ኢንተርናሽናል ሞኔታሪ ፈንድ፣ የዓለም ባንክን ከመሳሰሉ ተቋማት የድጋፍና የመጽዋት እጇን ዘርግታ አያሌ ጊዜያት ተቆጥረዋል። ሆኖም አህጉሪቱ በምግብ ራስዋን የቻለች በማድረግ ረገድ የራስን ሀብት መጠቀምና ማልማትን እየመነዘሩ መጠቀም ከሚለው ብሂል ከተግባራዊነቱ ተራርቃ ኖራለች። በድህነትና በረሃብ አረንቋ የተቀበረውን የአፍሪካ ኢኮኖሚ በራስ ሀብትና ኃይል ማደግ በሚለው መዶሻ መንቀል አግባብ ይሆናል። አጀንዳ 2063 አህጉሪቱን ከመካከለኛ ገቢ ካላቸው ሀገራት ተርታ የማሰለፍ ትልምን ይዞ መነሳቱም ለአፍሪካ የተስፋ ጮራን እንድትመለከት በር የከፈተ የመሆን እድሉ ከፍ ያለ ነው። ለአጀንዳ 2063 ስኬትም አፍሪካውያን በአውሮፓ ህብረት የተጀመረውና አውሮፓውያንን በመጣኔ ሀብት ልቀው እንዲሄዱ ካደረጋቸው ጎዳና መካከል የሆነውን ወጥ የሆነ የንግድ ትስስር ተሞክሮ መውሰድ እንደሚገባቸው ቆይታቸውን ከዋልታ ጋር ያደረጉት የመጣኔ ሀብት ምሁር ዶክተር ሙሉጌታ በዛብህ ያነሳሉ። የአፍሪካ ሀገራትን በንግድ ማስተሳሰር የሚለው ነው ትልቁ። ለዚህም ደግሞ የአፍሪካ ፍሪ ትሬድ ኤሪያ ወይም ነጻ ቀጠና የሚባል የንግድ እየተቋቋመ ነው ያለው። በንግድ ዓለም ፍሪ ትሬድ ኤሪያ አግሪመንት ይባላል የመጀመሪያው ማለት ነው። በዚህ የተሳሰሩ ሀገራት እቃዎችን ከቀረጥ ከኮታና ከከስተም እንትን ታሪፍ ነጻ አድርገው ይለዋወጣሉ። ይህ የመጀመሪያው የመተሳሰሪያ መንገድ ነው። አሁን ያሉት እነዚህ ብሎኮች በዚህ ደረጃ ላይ ነው ያሉት ማለት ነው። እነዚህ ሲጠናከሩ መጨረሻ ላይ 50 ምናምን ሀገራትን አንድ ላይ ከማምጣት ይልቅ ብሎኮችን ማምጣት ይቀላል። አፍሪካ የራሷን ምጣኔ ሀብት ምህዋር የምትዘውር ለማድረግ የተጀመረው ጉዞ የሀገራቱን ህብረትና አንድነት ይሻል። ለዚህም አፍሪካውያን የዓለምን ምጣኔ ሀብት ሊገዳደር የሚችል የባንክ ስርዓት ከመፍጠር አንስቶ በርካታ የቤት ስራዎች ይጠበቅባቸዋል ይላሉ የምጣኔ ሀብት ምሁሩ። የመጨረሻው ደግሞ የኢንተግሬሽን አሁን የአውሮፓ ህብረት ያደረገው የኢኮኖሚክ ዩኒየን የምንለው በኢኮኖሚ አንድ መሆን በዛ ሰዓት አሁን ደረጃው እያደገ ነው የሚሄደው። ሰዎች በቀላሉ ይንቀሳቀሳሉ፣ ሸቀጦች በቀላሉ ይንቀሳቀሳሉ፣ ታሪፉና ኮታው ይነሳላቸው ማለት ነው። ከዛ ባለፈ ደግሞ ሲንግል የሆነ ከረንሲ የጋራ የሆነ አንድ ከረንሲ መጠቀም ይችላሉ። አሁን ዩሮ ዞን ዩሮ ነው የሚጠቀሙት። ትልቁ ደግሞ ወደ መካከለኛ ገቢ ለመግባት ፋይናንስ ያስፈልጋል። አሁን አንዳንድ ተቋማት የፋይናንስ መጠኑ በየአመቱ ምን ያክል ቢበጅቱ ነው ሀገራት ይህን ነገሮችን ማድረግ የሚቻለው ሲባል፣ ለምሳሌ የአፍሪካ ልማት ባንክ በየአመቱ 600 ቢሊዮን ዶላር ሀገራት ኢንቨስት ማድረግ አለባቸው ይላሉ። ኢሲኤ ደግሞ ወደ እስከ 1 ትሪሊዮን ድረስ እስከ 1.2 ትሪሊዮን ዶላር ድረስ በየአመቱ ሊያስፈልግ ይችላል ይላል። የፋይናንስ ከየት የሚመጣው እሱ አንድ ችግር ነው። ነገር ግን እንዳልኩት ኢንፍራስትራክቸራል እንትናችን ከዳበረ ሀገራት መጀመሪያ ብሎኮችን ካጠናከሩ ከዛ በኋላ ደግሞ ዲሞክራሲን በዛው ልክ ኤክሰርሳይዝ ማድረግ ከቻል መካከለኛ ገቢ ካላቸው ሀገራት የመሳተፍ ጉዳይ ወይም የመድረስ ጉዳይ ሊሳካ የሚችልበት ነገር ይኖራል። ከልህ አስጨራሽ ትግል በኋላ የቅኝ ግዛት ቀንበርን የገረሰሰችው አፍሪካም ለበርካታ ጊዜያት ከድጎማና ብድር ሳትላቀቅ እንድትቆይ ካደረጓት ማነቆዎች መካከል ሙስና ዋነኛው መሆኑን የሚያነሱት የምጣኔ ሀብት ምሁሩም ለምላሹም የፋይናንስ ስርዓትን ማሻሻልና በልክ መቅረጽ ያሻል ብለዋል። ስለዚህ በሙስና ላይ በደንብ አገራት በጋራ ተቀናጅተው ኢሌጋል የሆነ መኒ ከአንድ ቦታ ወደ አንድ ቦታ የሚሄድ ከሆነ እሱን በጣም መዋጋት ያስፈልጋል። ከባንክ ውጭ የሚቀመጥ ገንዘብ ካለ እሱንም በደንብ መያዝ። ምክንያቱም ከባንክ ውጭ ካስቀመጥሽው ለሙስና ያጋልጣል። ወደ ባንክ ሲስተም የሚመጣ ከሆነ ግን ከየት እንዳመጣው ስለሚጠየቅ ማንኛውም ሰው ይፈራል። ራይት ያን ነገር በደንብ ማጠናከር ያስፈልጋል። ለአንድ ሀገር ምጣኔ ሀብት እድገት የሰው ኃይል ያለው ሚና የጎላ ነው። ሆኖም አፍሪካ በይበልጥም በወጣት ኃይል የታደለች አህጉር መሆኗ እሙን ነው። ይህን ትኩስ ብሎም በክህሎት የዳበረ ወጣት ኃይልም ለአጀንዳ 2063 ውጤታማነት መጠቀም አድራሽ ጎዳና መሆኑን ጨምሮ ያነሳሉ። አፍሪካ ውስጥ ተምረው አፍሪካ እንዲያገለግሉ በተለያዩ ፊልዶች ወጣቱ ላይ ስራ ከተሰራ በተለይ በአይቲ ዙሪያ፣ በኢንጂነሪንግ ዙሪያ፣ በቴክኖሎጂ ዙሪያ በደንብ ከተሰራ እና ራሳቸውን መጠቀም ከተቻለ ለሀገሪቱ እድገት አስተዋጽኦ ያደርጋሉ። ስለዚህ ወጣቱ ላይ መስራት ምንም የሚያጠይቅ አይደለም። ምክንያቱም ያለን ኃይል የሰው ኃይል ስለሆነ ለአጀንዳ 2063 ስኬትና አህጉሪቱን ላያለ ጊዜያት ሰድሮ የቆየውን የብድርና እርዳታ አስተሳሰብን ለመንቀልም ሁሉም አፍሪካዊ በአንድ አሸንዳ መፍሰስ ይኖርበታል።